ዳግማይ መንግስቱ ባላለው ከዚህ አዲስ አበባ ከትልዲም ትነ የመጣሁት እግዚአብሔር ከከፍተኛ ከጉድ ነው ያወጣኝ ከከጉድ ከሞት ነው ያወጣኝ እና ዛሬ አመት ይመስለኛል በዛሬ አመት 2014 እኔ መካኒክ ነኝ ፊልድ ይዞርኩ ነው መሰራው በያ ሀገሩ ጄኔሬተር ነው መሰራው ፊልድ ድርሼ ስመጣ ኩላሊቴን ያመኛል የሆነ ክሊኒክ ሲሄድ ኢንፌክሽን ነው ውሃ ጠጣ ይለኛል እየሄድኩኝ 2 ሊትር ውሃውን እየጠጣው አዋሳ ሻሸመኔ ዲላ አዋሳ ስደርስ ኪሎ 88 ነበረ 102 ኪሎ ግራም ሆነ ውሃው ሰውነቴ እንዳለ ውሃ በውሃ ሆናል ከዛ ከመኪና እንደወደቅ አዞረኝ ከዛ የት ሊድ ብዬ ግራ ሲገባ ኢትዮጵያ ላይ ያለውን ትልቁ ሐኪም ቤት የት ነው ብዬ ስጠይቅ ኮሪያ ሆስፒታል ሂዳሉ ኢሚዲየትሊ ቤት ሳልገባ መኪና የነዳው ኮሪያ ሆስፒታል ሄድኩኝ እንደሄድኩኝ እዛው እንደቆምኩኝ ካርድ እንዳወጣው ሰውነቴ ተወጣጠረ ለካ ይሄ ኩላሊቴ ውሃ ማውጣት አልቻለም ውሃው ተጠራቅሞ ሳምባዬን ልቤ ውስጥ ሁሉ ውሃ ነው ያለው ከዛ ዶክተሮቹን ቶሎ በሉ እዚህ ጋር ብሱልኝ አፈንዱትልኝ ሰውነቴ ተወጣጠረ ይያልኩ እዛ መዞር ጀመርኩኝ ወዲያው ለካና ፕሬሸር ሲለካ 190 በመናምን ፕሬሸር በጣም ወጥቷል ኩላሊትን ነክቷል ቶሎ አልጋ ያዛሉኝና ወደ 40 ሺህ ነው 50 ሺህ አስይዛሉኝ ኢሚዲየትሊ አልጋ እዛው ያስኩኝ እንደውም ብርም አልነበረኝ ወዲያው ዳውልኩና አልጋ ያስኩኝ አሁን አንድ ቀን ሲል አይወርድም ኩላሊቱ ነርቮቹ ተቆጥቷል እንዳለ ማውጣት አልቻለም አሉ ሁለተኛ ቀን ሲል የለም መልስ ሶስተኛ ቀን ቱቦ እዚህ ውስጥ ከተቱና በሆነ በውሃ ነገር እንትን ነገር እዚህ ማውጣት ጀመሩ አራተኛ ቀን ላይ ሳያቸው ምንም አላማሩኝ ከዛ ዶክተሮቹ ለብቻ ይነጋገራሉ እዛ አውሩና ኩላሊቴ እንዴት ነው ምናምን አልኩኝ ይታወቀኛል ሰውነቴ አውጧል ውሃ ማውጣት አልቻለም ኩላሊቴ እንዴት ነው ላቸዋል አይ ሰላም ነው ይሉኛል አሁን ሙጀሶሻ ላይ ሲለካ ኬራቲን ምናምን ይባል ነገር አለ ወደ አራት ከመናምን ገብቷል ኦሬዲ ፌል አድርጓል ጎግል ሳረክ ወደ መድከም ደረጃ ደርሷል ዳሊስ ምናምን ሲሉ ሰማለሁ ከዛ አንዱ ዶክተር መጣና ምንድነው መሰራው አለ መካኒክ ነኝ ብር የለኝም ማለት ከዛ አወራና ሪፈራል አሁን ይጻፋል ወደ ጳውሎስ አለ አልሄድም እዛ አልኩ ጳውሎስ ዳሊስ ምናምን አልሄድም ወደዛ አልኩ ከዛ አሁን በቃ ከዚህ አውጡኝ አልኳቸው እስቲ ቆይ ለማንኛውም ኮሮና ተመርመራለሁ ኮሮና ትሉኛላችሁ እንዴ መጀመሪያ ስገባት መርመሩኝ ሲያቅታችሁ ነው እንዴ ብሬን ኮንሰራችሁ በኋላ ኮሮና የምትሉት ከዛ ቱቦውን ነቀልኩኝ ይሄን ነቀልኩና እቃይን ሰበሰብኩና መኪናዬ ውጪ ነው ያለው ባለቤቴም ነው ልጆች አንደቁ ነበሩ ወጣው ቃል ፈልጋችሁ መልኩና እየበጠበጥ ቆጣው ከሆስፒታሉ ማለት ነው አረ ተመለስቱ ናና አለኝና ሸበለም ይባል ህክምና አለ አንድ ስፔሻሊስት ዶክተር አለ ብሎ ስልኩን ሰጠኝ ወረፋም ይደርሰው በሁለት ወር ነው ግን ደወለና እንዲህ ብሎ ሲለው ይምጣ ምናምን አለ እንደምንም ብዬ ቀሪ ሂሳብ ወደ 40 ምናምን ሺህ 80 ምናምን ሺህ ብር ከፈልኩና መኪና ውስጥ እንደምንም እየተንገዳገድኩኝ ሸበለ ሜክሲኮ ደረስኩኝ ሲደርስ ሸበለ ሆቴሉን ነው ለካ ወደ ታች ወደ ሳርቤት ሸበለ የምትባል ክሊኒክ አለች አንድ ሰዓት ላይ 8 ሰዓት የወጣሁት አንድ ሰዓት ላይ ገባሁም ከዛ ስፔሻሊስት ነው አምስት ናቸው ስፔሻሊስት ጥቁር አንበሳ በትርፋት የሚሰሩ ናቸው ከዛ አየኝ ልጆች አሉ ጠየቀኝ አንድ ጥያቄ አዎ አልኩ አሁን አንድ ቻንስ ነው አለ ወይ ወደ ኩላሊት ዳያሊሲስ ትገባለህ ወይ ትድናለህ ከሁለት አንድ ቻንስ ነው እስቲ ልሞክርልህ አለ እሺ አልኩኝ ይሄን መድኃኒት ውሰድ እና ወደ ቤት ሂድ አለ እሺ አልኩና ወደ ቤት ሄድኩኝ ቤት እንደገባው ሳሎን ላይ ሶፋውን አወጣው በራፍ ዘጋውኝ ራቁቴ ነውኩና አስቀድማችሁ የእግዚአብሔር መንግስትና ጽድቁን ምሹ ኋላም ሁሉም ነገር ይጨመርላችሁ ይላል አሁን እኔን ማድነው ራሴን በራሴ ነው ስለዚህ ኃጢአቴ ልናዘዝና ለሞት ልዘጋጅ ብዬ ምጮህ ጀመርኩኝ የተንከባለልኩ ማለት ነው እኔ አንድ ቀን ታመሜ አላቅም በየው ዘመኔ እኔ ጠንካራውኛ አገር ላገር የዞርኩ መሰራ ነው ታወቃለሁ አዋሳም አዲስ አበባም ታወቃለሁ ሙያዬ ምን ጉድና ያመጣብኝ ይሄን በየመንገዱ አሁን ልመና እንደሚወጡ ሰዎች ለሆን ነው እንዴ ያልኩ ያሰብኩኝ ያለቀስኩኝ ንሳ በቃ ከሰው ገንዘብ የወሰድኩትንም በስልክ ያስመለስኩኝ የበደርኩትን ይቅር ይያልኩ በቃ ለሞት መዘጋጀት ጀመርኩ አራተኛ ቀን አምስተኛ ቀን ልክ ስል ሐዋርያው ዳንስ እስራኤል ዳንስ ደቡብ አፍሪካ ነበር ከዛ ቻናሉን ስከፍት ተመስግቤ ነበር በዛች ቀን እንደገባውን ገስታውስ እንጀምራለን የሚል እንትል ነበር ከዛ መጥቷል ከደቡብ አፍሪካ መጥቷልና ና አለችኝ የሆነች ልጅ ከዛ በስልክ ማለት ነው ከዛ ነው አሁን ከዛ ነው የሚሄደው አልኩና ልክ ሶስተኛ ነው አራተኛ ቀር ላይ ዶክተሩ ይቀጠረኝ ለቅዳሜ ነው እኔ ገብ የመጣሁት ሮብለት ነው ከዛ ገስታውስ መጣው ገባሁኝ ከገባው በኋላ ያስኩኝ እዛ እሱም ገና እንደመጣ ነው ማታ ላይ ነው የመጣው አንድ ቀን አድሮ ማታ ላይ መጣና ከዛ ወረፋችን ተጠበቀን ሁለተኛ ቀን ላይ ነው መሰለኝ ሄደ ሰራሳይ ደርስ ማለት ነው ከዛ በሁለተኛ ቀን ገባው ልክ እንደገባው አቤት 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 ሰይጣን አንተም በኩላሊት በስኳር በግፊት ሊገልህ አልጋ ላይ ሊያስተኛ አለ ገና እንደዚህ እንዳለ አዎ ይሄው እንደዚህ ሪፈራል ጻፍኩበት ወረቀት አለ እነት ነው አልኩኝ በዘይት እንዳለ በደንብ አርጎ ቀባኝ ለምስክርነት ተመጣለ አዎ አለ ተመጣለ አዎ መጣለ አልኩኝ በዘይት እንዳለ እግሬ እንዳሰ ሁሉ ነገር ከቀባኝ በኋላ እሺ ብዬ
በቃ ተፈውሻለሁ ብዬ ወደ ቤት ሄድኩኝ ወደ ቤት ሄድኩና አርብ ቀዳሜ ዶክተሩ ጋር ሄድኩኝ ሲሄድ ICTL ኢንተርናሽናል ክሊኒካል ላቦራቶሪ ወረቀት ተመርመር ብሎ ሰጥቶኝ ነበር እጄ ተመርመሬ ለዶክተሩ ሰጥ እንዴ አንተ የት ሄደን የመጣው አለ ለጌታ ሁሉም ሰው ቆሞ ክብር ያምጣስት ይንታይ ሁንለት ለኢየሱስ ኢየሱስ ያድና ደስ ያለው እልልታ ጭብጨባ ጩኸት ለጌታ ያፈጣልስት ራሱ ዶክተሩን ያለቀ ዶክተሩ አንተ ትደን የመጣው አለ እሺ አይ ዝም አልኩኝ እንደሆነና አሁን ሲታይ ኬራቲን ከሶስት ነጥብ ምናምን አንድ ነጥብ ሶስት ላይ ወጣ ቾርዷል እንደዚህ ቆ ሆኖ አያቀም አለኝ ከዛ መዝገብ ክፍል እጄ ሳሳያቸው አንተ እንደዚህ ቆ ሆኖ አያቀም አለኝ ከዛ እሺ አልኩና ሄድኩና አሁንም ጾም ጸሎቴን ጀመርኩኝ ቤት ልክ ከገስታው ሰጥቼ ማለት ነው ለክስቲ ካውንም እንደገናስ በየሳምንቱ ነው አስቲ አይንማ እንደገናስ ተመርመራለኝና ICTL ደብዳቤ ወረቀት ጻፈልኝ ሄጀ ተመርመረ የመጣው ሲመጣ አሁን ወርዶ 1.1 ሆነ ኖርማሊ ከ0.8 እስከ 1.2 ነው አንተኮ ኖርማል ነው አለኝ አንተ በጣም እድለኛ ሆነ በጣም እድለኛ ነህ ይሄን እኮ ቢሆን እዛ ዳሊሲስ ምናምን ትገባ ነበር አለኝ ከዛ እሻልኩና አሁን እያልኩ አይንማ ለመስክርነት አሁን አልመጣም ቢያንስ 1.8 ወርና 9 ወር እርግጠኛ መሆን አለብኝ አልኩና ቁጭ አልኩና ወደ ስራ ገባሁ እኔ አሁን ሳስብ በየ ከዛ ሳምንት የነበረውን 15 ቀን አረገ 15 ቀን የነበረውን ደግሞ ወር አረገ ሲመረመር 1.1 ከዛ 1 ከዛ 0.9 ከዛ 0.8 አሁንም ከዛ የዛሬ ፋይናሊ መጨረሻ ተመረመርኩት አሁን ከ15 ቀን በፊት ነው እንደገና ዶክተሩ ቼክ አፕ ሲገባ ማለት ነው አሁን እዚህ ጋር ኬራቲን ይላል 0.6 ማለት የጻ ልጅ ኩላሊት ማለት ነው የመጨረሻው ኢየሱስ ጌታ ነው አጠገብ ያለውን ገፋ አርግና እንደዚህ ከሆነ ያቀም በለው ደግምና በለው እንደዚህ ከሆነ ያቀም በለው ስሙኝ እግዚአብሔር በስራ ላይ ነው ያለቀለትን ጉዳይ ያበቃን ጉዳይ ማስረጃ ያዘን ጉዳይ ተስፋ ቆርጦ ከእግዚአብሔር ጋር ተወራርዶ በንሳ ተመልሶ እግዚአብሔር ለምድራችን ብሎን ቀብቶ ለዓለማችን የሰጠውን የእግዚአብሔር ሰው ሐዋርያው ጋር መጥቶ ሶ ያለው እንደዚህ ነው ብዙ አልተጨነቀ ጣላት በግፊት በኩላሊት ሊገል ተዘጋይቷል እግዚአብሔር ግን አዋጁን ገለበጠ ብሎ ምንም አላደረገም መርፌ አልወጋኝም አለ መዳኒት አላዋጠኝም አለ ዘይት ብቻ ቀባኝ አለ ሂድና ተመርመር ለምስጋና ተመጣለክ አለኝ አለ ሄጄ ስመረመር ዶክተሩ እንደዚህ አለኝ እንዴት እንዲህ ሊሆን ቻለ የት ሄደክ መጣ ካለኝ ደስ ያለው ማን ነው ለጌታ የሚያጨበጭብስ ሰሞይ ቋንቋ ይቀይራሉ ማለት ይሄ ነው ከዚህ በላይ ምንም የለም አለ ቅድም አሁን ምን የለም የለም አጠገብ ያለው ቅድም አለ በለው ሲትገባ አለ በለው ትናንትና አለ በለው ከዚህ በፊት አለ በለው እመነኝ በለው ከዛሬ በኋላ ግን የለም በለው እስቲ የለም ኢየሱስ ጌታ ነው እግዚአብሔር በቃ እግዚአብሔር ፈውሶኛል የሁለት አመት 2014 ጀምሮ አንድ ቀንም ታመኝ አላቅም በቃ ነፃ ነኝ እግዚአብሔር ከጉዳውቶኛል ከኩላሊት በጣም የተሰቃየበት 80 ሺህ ብር አስይዘ ልድን ያልቻልክበት 80 ሺህ ብር አዝጄ ሰውጣ ገንዘቤም አላደነኝም ምንም አላደነኝም ብቻ አሁን የሰራው ታጥያት ስለሆነ ንሳ የገባው ለሞት ለዘጋጅ ባልኩበት ዘመን ከደቡብ አፍሪካ መጥቶ ከገስታው ተጠርቼ እግዚአብሔር በሐዋርያው በኩል ቆይ ሐዋርያው መርፌ አልወጋ መድኃኒት አልሰጠ ምን አደረገ በዘይት ቀባኝና እሺ ሂድ ለምስክርነት ተመለሰ ተመጣላል እሺ ሄደ ስትመረመር ዶክተሩ ምን አለ አንተ የት ሄደን የመጣው ምን አለ አንተ የት ሄደን የመጣው ለጌታ አዲስ አበባ ክብር አታመጡም እንዴ እልልታ ለጌታ ስ
أكبر كتير أكبر أبابا على حسابي يسوس يادنال زي جاتون كفار قلنا دينكو يسوس دينك يادرقال بلوستي عدي سابا تكباتو دينكو يسوس دينك يادرقال بلوستي عان جملونا قرسل علينا اني هاوريون ازاري سمن تامت كواساش كواساش يمر جمرونا ماكو قرن قباوطا يالوك بركتنا مكاتلو اقبقونات الاجوالو بعالم لاي اندسوس عقاللو نبي يلو بقوناتنا ملاجو قرن باورون مكاوكام سلم مايشلو ما نسنو ليلوتي ما هو نغير اورا منون مقاوقام سلم ما يشلو باورون مقاوقام ايشلو اي اصل ما يشلو سم يطفال اوقو متاو كو صقام بكفلو يتدرسو نبره ايشلو مي درسم ما يلم صقام ما نلم يلم بالعالم لاي نو يونه دي اني لسولو نو ما اورو اندزا بي لغيتا ما نو كبر يميا متا استي يجي ياندانون اسو بتنبيت مي ناغراون بزو غزي تغلغي يالو كو سناغر وشت نو يلونيال لذلك بالعالم لا يمتكتاتلو متايوت يا اوراو اسرائيل دانسا صقاق تكلنيا كلاي كغزابير ست صقانو نو نا تتقمو بماش ما تتنا وشت بماورات ودا دار وطاوچ منو متاغنيش ነገር የለም ስለዚህ መጥቶ መጠቀም ማየት ነው ስለዚህ ትክክለኛ ነው እንደኛ ሽማታች እንደኔ በየአገሩ የሚዞር ከብዙ ሰው ጋር ኮሙኒኬሽን አይለው ሰው የለም ግን አቃለው ወርጄ ጸጋውን ተቀብዬ ተፈውሼ ድኛለሁ ይሄ በህይወትም ኖራለሁ ስለዚህ ትክክለኛ ነገር ነው ኑና ጸጋውን ተካፈሉ ተጠቀሙ ጌታ ለጌታ ቆይ ኢየሱስ ጌታ ነው እንግዲህ አንተን በሚዲያ የሚከታተሉ ለብዙ አመት በብዙ ሀገር የዞርኩኝ ስራ ሰርቻለሁ ሁሉም ያቀኝ ማቀሰው የለም የማቀኝ ነብይ የለም የማቀኝ ካዋሳ ጀመረ ሁሉም ነቢያት ድፍን ያቀኛል ታውቃለህ በስራ ነኝ ኢየሱስ ጌታ ነው አንተ ፈውስ እንዳለ ስታምን ቀጥታ ወደ ገስታውስ ነይርከው ተደውሎልክ ገስታውስ ገብተህ ከእግዚአብሔር ሰው ጋር ተጸልዮልሃል አሁን ብዙ ሰዎች አሉ እዚህ ውስጥ ገስታውስ ለመግባት እየፈለጉ ወደ ኋላ የሚሉ በሚዲያ አንተንም የሚያዩክ ለብዙ ሰዎች አሉ ለነዚህ ሰዎች ገስታውስ ከገባክ በኋላ ያለውን ክብካቤ የእግዚአብሔር ጸጋስ ይሰራ ለዛ ቦታ ምን ማለት ትፈልጋለህ ገስታውስ እኔ እንኳን ስገባ መጀመሪያ የተከፈለው ክፍያና ያለው አገልግሎት እግዚአብሔርን አይገናኝም በቃ የሆነ ትልቅ 5 ስታር ሆቴል እንደገባ ነው ከምግብ ጀምሮ ከሻይ ጀምሮ ከመስተንግዶ ጀምሮ ውስጥ ካሉ ከተስና ጀምሮ እንደው ክፍያውና እንትኑ አይመጣጣንም የሁነቴን ነው ማለት ይፍክፍያውና አገልግሎቱ ዘገ ምግብ ኮስ ከመጠግበልተ እንደው ምን እንደው ጾም ነው ጾሎት ነው የገባው ሆቴል ነው የገባው ከማለ ድረስ ማለት ነው እና ያለው ነገር ክፍያውና አገልግሎቱ በትምማሽ አይገናኝም ህዝብን ለማገልገል የተደረገ ገስታውስ ነው እንጂ የሆነ ገንዘብ ሜክ ለማድረግ የፈጠረ ተቋም አይደለም ስለዚህ ኑና ተጠቀሙ ተገልገሉ ከድጉ ከችግራቹ ተፈውሱ ብዬ ነው